አባት ልጁን ይወዳል ሁሉንም በእጁ ሰጥቶታል ዮሐንስ ወንጌል ምዕራፍ 3 ቁጥር 37 ዛሬ መዝሙሩ ለሌት ሊቃውንቱ ሲዘምሮ ያደሩት ተወድሶ መርአት ይባላል ሙሽሪቱ ሙሽራዋን ታወድሰዋለች ማለት ነው በቅዳሴ ጊዜ ያነበብናቸው ምንባቦች ኤፌሶን የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ አምስት ቁጥር ጀምሮ ያለውን ዮሐንስ ራእይ ምዕራፍ 21 ከቁጥር አንድ ጀምሮ ያለውን የሐዋርያ ሥራ ምዕራፍ ከቁጥር 31 ጀምሮ ሀያ ሰባተኛውን መዝሙር በመስባክነት ቁጥር 2 ላይ እንዲሁም ዮሐንስ ወንጌል ምዕራፍ 3 ከቁጥር 25 ጀምሮ አንብበናል እነዚህ ዛሬ የሰማናቸው ምንባቦች በሙሉ ከሐዋርያ ምንባብ በስተቀር ሁሉም ሙሽራ ሙሽሪት ባል ሚስት የሚል ቃል አላቸው ውስጣቸው ዮሐንስ መጥመቅ ሙሽራዪቱ ያለችው እርሱ ሙሽራ ነው ሲል ሰምተነዋል ዮሐንስ ባለ ራእዩ ደግሞ ወደዚህና የበጉን ሚስት ሙሽራዪቱን አሳያለው እንደተባለ ይነግረናል ቅዱስ ጳውሎስም ክርስቶስ ቤተ ክርስቲያንን እንደ ወደዳት ስለ እርሷ አሳልፎ እንደሰጠ ሲል ሰምተነዋል ስለዚህ ዛሬ ሙሽርነት ጉዳዩ ነው የዚህ ሁሉ ንባብ የንባቦቻችን በሙሉ ዋና ጉዳይ ሙሽርነት ነው ብንል ከእውነቱ አንድርቅም ስለዚህ ሙሽርነት ለመነጋገር ግን መነሻው ነጥብ መነሻው ነጥብ ይህ መነሻ አድርገን የወሰድነው ጥቅስ ነው ወይም ጥቅሱ የሚገልጸው እውነት ነው ይህ እውነትም አባት ልጁን ይወዳል ሁሉንም በእጁ ሰጥቶታል የሚል እውነት ነው አብ ወልድን ይወዳል ሁሉን በእጁ ሰጥቶታል የሚል እስኪ ነጥብ እንያዝና ሶስት ነገሮችን እናንሳ አንደኛ የሙሽርነት መጀመሪያ እግዚአብሔር አብ ልጁን በፍጹም ፍቅር በፍጹም ልግስና ይወዳል ስለዚህም እርሱ በአባትነቱ በእግዚአብሔርነቱ ያለውን ሁሉ አምላክነቱን ብርሃንነቱን ህይወትነቱን ያላንዳሽ ንፍገት በፍጹም ልግስና ሰጥቶታል አብ ለወልድ ያልሰጠው አንዳችም ነገር የለም እውነተኛ አባት ነውና የባህሪ ልጅን የወለደ ከልግስናው ብዛት የተነሳም በልጁ በኩል የእርሱን ህይወት የሚወርስ ፍጥረትን መፍጠር ደግሞ ወደደ ወዶም ይችን ፍጥረት በቃሉ ካለመኖር መኖር ወደ መኖር አመጣት ከእርሱ ሕያውነት የተነሳ ከዘላለም ሕያው በሆነው ልጁ በኩል የእርሱን ሕይወት ወርሳ የምትኖር የሰው ልጅ ራሷ ጉልላቷ የሆነላት ፍጥረት የምትባልን ተአምር ፍጥረት የምትባልን ውብ ነገር በአንድ ልጁ በአንድ ቃሉ አበጀ በልጁ ለልጁ ስላበጃት የልጁን ሕይወት ወርሳ የምትኖርም ስለሆነች ይቺ ፍጥረት የልጁ ትዳር የልጁ ሙሽራ ተባለች እግዚአብሔር ለልጁ ሙሽርነትን ሰጠ ልጁም የፍጥረት ሙሽራ ተባለ ይህ በእግዚአብሔርና በፍጥረት መካከል እንዲኖር እግዚአብሔር ከዘላዓለም የወሰነው ትዳር የሰው ልጅና እግዚአብሔር በሚኖራቸው ግንኙነት ይገለጣል የሰው ልጅ የፍጥረት ጉልላት የፍጥረት ራስ የፍጥረት ተወካይ የፍጥረት ካህን ነውና ይህ በእግዚአብሔርና በፍጥረት መካከል ያለው ትዳር መነሻ ነጥቡ ሙሽሪትና ውበቱ አይደሉም የሙሽራው አባት ለልጁ ያለው ፍቅር እንጂ የዚህ ትዳር ጽናቱ ሙሽራው ወልድ አባቱ እርሱን በወደደበት ፍቅር የአባቱ ስጦታ የሆነችውን ሙሽሪቱን መውደዱ ነው ይሄ ነው የትዳሩ ጽናት አብ ወልድን በወደደበት ፍቅር ወልድ ሙሽራውን ወዷታል የትዳሩ ጽናቱ ይሄ ነው የዚህ ትዳር ፍጻሜውም ሙሽሪት በተወደደችበት ፍጹም ለጋስ ፍቅር ተመልታ በፍጹም ልግስና መልሳ የወደዳትን ለመውደድ ራሷን ስትሰጥ ይህ ትዳር ፍጹም ይሆናል ሙሉ ይሆናል ይህ እውነተኛ ትዳር ነው ለመረዳዳት ከዝሙት ለመራቅ ልጅ ለመውለድ አይደለም የዚህ ትዳር ዓላማው ለማፍቀር ነው ፍጹም ፍቅር ለመሆን ነው የዚህ ሙሽርነት መጀመሪያው ከዘላለም እግዚአብሔር ለፍጥረት ያሰበው የልጁ ሙሽርነት ከዘላለም እግዚአብሔር ልጁን የወደደበት ፍጹም ፍቅሩ ይሄ ነው የሙሽርነቱ መጀመሪያ ሁለተኛ ነጥብ ሙሽርነት ጫጉላና መስቀልን ደግሞ እኔ መጽሐፍ ቅዱስ ከዛ ፈጥራ የሚነግረን ይህንን በሰው ልጅና በእግዚአብሔር መካከል ያለውን ትዳር ነው የእግዚአብሔርና የሰው ልጅ ፍቅር እስከ መቃብር በለው አይ መቃብር ላይ አያበቃም እሱ ፍቅር እስከ መቃብር መቃብር ላይ ያበቃል መጽሐፍ ቅዱስ ግን መቃብር ላይ አያበቃም የእግዚአብሔርና የፍጥረት የእግዚአብሔርና የሰው ልጅ ተዳር መቃብር ላይ አያበቃም ስለዚህ አሁን ፍቅር እስከ ትንሣኤ ፍቅር እስከ እርገት ከዚያም አልፎ ፍቅር በስላሴ መንበር ተቀምጦ ለዘላ አለም ቅዱስ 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 እስከ መባል ሊባል ይገባዋል እንጂ ሙሽሪት የተፈጠረች ሰሞን መሽመጣሽ ሙሽራ መሽቆረጠም ሽሽንብራ እንዲሉ የተፈጠረችበትን የተጠራችበትን አላማትታ ህይወትን ህልውናን ለተፈጠረችበት ለፍቅር ሳይሆን ለመኖር ብቻ ፈለገችው ክፉና ደግን በራሷ ፍላጎት ከራሷ አንጻር ብቻ ወስና ራሷ የራሷ ብቸኛ ፍቃሪ ሆና መኖር ፈለገች አፍቃሪዋን ፍቅርን ገፋችው ከኑሮዋ ጋር አመነዘረች ፍቅርን ገፍታለችና ኑሮዋ ፍቅር ተለየው ህይወቷም የተሰጣት ከፍቅር ነበርና ፍቅርን ስትገፋው ፍቅር ተለያት ፍቅር ሲለያት ህይወት ተለያት ሞተች እንደ ሸንኮራ እየመጠመጠችና እያጣጣመች ለብቻዋ እስከ መጨረሻውን ጥፍጣፌ ልትል ሰው የተመኘችው መኖር የሚባል ነገር ፍቅርን ስትተወው መሞት ሆነባት መኖር የምትለው እያደሩ መሞቷን ሆነ ክፉና ደግን ከሚያሳውቀው ዛፍ በበላሽ ቀን ትሞቻለሽ ተብላ ነበር አልሰማችም ገና በጫጉላዋ መነዘረች ስለዚህም ከሙሽርነት ሰገነቷ ወደቀች ጭቃ ነበረችና ወደ ጭቃ ተንከባለለች ገና በመታጨቷ ወራት አመነዘረች ከፍቅር ተለየችና ሙሽሪቱ ሞተች እንግዲህ ፍቅሮ የተገፋ ሙሽራ ምን ማድረግ ይችላል ሙሽራ የቀረች ሙሽራ የከዳችኝ ይበላት የሚገባትን አገኛት የሚገባትን አገኘች እያለ ይቀመጥ ይሆን ቅዱስ ጳውሎስ እንዲህ ይልናል ቅዱስ ሐዋርያ በኤፌሶን አምስት ቁጥር 21 ላይ ክርስቶስ ቤተ ክርስቲያንን እንደወደዳት በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ እድፈት ወይም የፊት መጨማደል ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ዘንድ ክብርት የሆነች ቤተ ክርስቲያንን ሙሽሪትን ለራሱ ሊያቀርብ ፈለገ ይላል ቅዱስ ጳውሎስ የእርሷ ታማኝነት ማጣት የእርሱን መታመን ሳያስቀረው የእርሷ ማፍቀር አለመቻል የእርሱን አፍቃሪነት ሳያጎድለው የአባቱን ዘላለማዊ ስጦታ ከጠጣለችበት ያነሳት ዘንድ ከወደቀችበት ድረስ ወረደ ሞት በሚባል በሽታ ተይዛ ቢያገኛት ከእርሷ ከመለየት ይልቅ አብሯት መሞትን መረጠ በመስቀል ላይ ተቸንክሮ ጫጉላውን ፈጸመ እነሆ ሙሽራው ሙሽሪትን እንደሚወድ አሁን ማንም ሊጠራጠር አይችልም እስከ ሞት ድረስ ጨክኖላታልና መስቀል አባ ጊዮርጊስ ዘጋስጫ ጊዮርጊስ ሰግላዊ እንደሚነግሩን እሳቸውም ሐዋርያውያን አበውን ተከትለው ነው ቅዱሳን የሚሉ እንደዚህ ይላሉ መስቀል የጌታ ኢየሱስ እና የቤተ ክርስቲያን የተዳራቸው የጫጉላ አልጋ ይባላል ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ያገባበት የጫጉላ አልጋው መስቀሉ ነው ውዳሴ መስቀልን ተመልከቱ ይህ አባ ጊዮርጊስ ድርሰት ነው ስለዚህም ዛሬ ቤተ ክርስቲያን በሄደችበት ሁሉ ከፍ አድርጋ ትይዘዋለች የመወደዷ ምልክት የቃል ኪዳኗ ማህተም ነውና እነሆ ሙሽራው ሙሽራዊቱን ከሞተችበት አነሳት አዲሲቱ የእግዚአብሔር ከተማ አደረጋት በመዝሙረ ዳዊት እንደሰማ ነው የድካምህን ፍሬ ትበላለህ ፍሬ ጻማከ ተሴሰይ ብፁ አንተ ወሰናይ ለከ ብእሲት ከመወይን ስሙር ውስጥ ተጽራቤትከ የድካምህን ፍሬ ብላ የተባለው የድካምህን ፍሬ ትበላለህ ተብሎ ትንቢት የተነገረለት ያ ሙሽራ አሁን በመስቀል ላይ ደክሞላት ፍቅሩን ፈጸመ አዎ የተነገረለት ትንቢት የድካምህን ፍሬ ትበላለህ ተብሎ የተነገረለት ያ ትንቢት አዎ ተፈጸመ እስከ መስቀል ድረስ ደክሞ ስጋውን አብልቶ ደሙን አጠጥቶ ከስማ የነበረችውን ዛፍ አለመለማት ስጋውን ስጋ ደሙን ደሟ አድርጎላት ይቺ ስጋ ከስጋይና የሚላትን ፍሬ አፈራ እርሷም ወይን ደሙን ጠጥታ እንደ ወይን ቆንጆ ሆና ቆንጅዬ ሆና ለሚቀበሏት ሁሉ ከእግዚአብሔር ዘንድ በእግዚአብሔር ክብር ተሞልታ ትወርድላቸዋለች ዮሐንስ ራእይ እንደሚያሳየን እርሷን የሚያገኟት በመካከሏ የሚኖረውን እግዚአብሔርን ያገኙታል እግዚአብሔር በአንደበቷ ይናገራል እግዚአብሔር በእርሷ ህይወት ይሰጣል እግዚአብሔር ይፍታህ በሚል ቃሏ እግዚአብሔር ዛሬም ከኃጢአት ስራት አለሙን ይፈታል እነሆ አለሙን ለማዳን ትኖራለች አለሙን ለማዳን ትኖራለች የሙሽራዋ አካል ሙሽሪት ናትና እዚህ ላይ አንድ ጥያቄ ራሴን ጠይቃለሁ እኔ የዚች ሙሽራ አካል ነኝ እንግዲህ በእኔ ኑሮ የሚድን ሰው ይኖር ይሆን ወደ ሶስተኛው ነጥቤ ሊሄድ የጫጉላ አልጋዋን ተሸክማ የምትዞር ሙሽራ አሁን ይህች ሙሽራችን በዘላለም ፍቅር ወድጄሽ አለሁ ተብሎ የተነገረላት ያ ፍቅር ተገልጦላታል ስለዚህም ያለፈውን አሮጌውን ለመኖር መኖር የሚባል ጣዖቷን አሽቀን ጥራ ጥለዋለች ስለዚህ ለፍቅር ትኖራለች በጥምቀት እክህ ደከ ሰይጣን ብላ አሮጌውን ኑሮ እና አሮጌውን ኑሮ ያስተማራትን የድሮ መምህሯን ሰይጣንን ትረግመዋለች አምነ ከክርስቶስ ብላ ክርስቶስ ሆይ ብላ በመስቀል ቀለበት ከታሰረላት ሙሽራዋ ኢየሱስ ጋር አንድ ልትሆን መስቀሏን እለት በፍቅር ትሸከማለች መከራ የፍቅሯ መግለጫ ነውና መከራውን ትታገሰዋለች በቅዳሴ ላይ እግዚአብሔር በመከራችን ሁሉ የትዕግስትን ፍጻሜ ይሰጠን ዘንድ ስለ ነፍሳችን ትዕግስት እንማልዳለን እያለች ጽንአት አታ ከፍቅሯ ሸርተት እንዳትል ስለ ጽንአት ትማልዳለች መስቀሏን እንዳትዘነጋ መስቀሉን በፍቅር በስስት ትስማለች የመስቀል ስጦታዋን ከፍ አድርጋ አሜን አምናለሁ ይህ በእውነት ስጋ እንደሆነ አምናለሁ ብላ ትቀበላለች መስቀላቸውን የተሸከሙትን ከፍ አድርጋ ስዕል ስላ መታሰቢያ ቀን ቆርጣ ታስባቸዋለች አካሏ ናቸውና በተለይ በዚህ ጊዜ በተለይ ባለንበት በአሁኑ የቤተ ክርስቲያን ዘመን አቆጣጠር ወይም ካሌንደር የአምልኮ ካሌንደር አሁን ያለንበት ጊዜ ዘመነ ጽጌ ነው በዚህ ጊዜ የመስቀል ኑሮ እውነተኛ ምሳሌ የሆነችውን ቅድስት ድንግልን እና የመከራ ኑሮዋን ታስባለች በተለይም ደግሞ ጨቅላ ልጇን ይዛ ሀገር ለሀገር መንከራተቷን ስደቷን እንግልቷን ታስባለች አዎ በመጽሐፍ ቅዱስ ብዙ አልተነገረንም የስደት መከራዋ ግን ድሃ እንደነበረች እናውቃለን የድሃ ስደቱ ከባድ እንደሚሆን እውነት ምርምር ይጠይቅ ይሆን እመቤታችን በመከራዋ እንደጸናች ይቺ ሙሽሪት ይቺ ቅድስት ቤተ ክርስቲያን እንድትጸናም አዎን እርሱን በማመን ያጸናን ዘንድ ድንግል ሆይ ለምኝልል ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ ለምኝልን እርሱን በማመን ያጸናን ዘንድ እርሱን በማምለክ ያጸናን ዘንድ ከሚለው ጸሎቷ እንድንሳተፍ ትጋብዘናለች ለመኖር የሚኖረውን ሟቹን አሮጌውን ሰው አስወግደን በስጋም በመንፈስም የቤተ ክርስቲያን አባላት ስንሆን ሙሽርነቷን እንሳተፋለን ከእርሷ ከሙሽራይቱ ከእርሷ ከእግዚአብሔር አዲሲቱ ከተማ ጋር አብረን ሙሽሮች የእግዚአብሔር ከተማ እንባላለን የአንድ ልጁ የጌታችን የኢየሱስ ክርስቶስ ወንድሞች በመሆናችን የእግዚአብሔር ልጆች እንደተባልን መንፈሱ የአንድ ልጁ የኢየሱስ ክርስቶስ መንፈስ መንፈሳችን ሆኖ አባ አባት ብለን እግዚአብሔርን መጥራት እንደተሰጠን የአንዲቱ ሙሽሪት የቅድስት ቤተ ክርስቲያን አባላት ቅድስት ቤተ ክርስቲያን በመሆናችን ደግሞ እያንዳንዳችን የቤተ ክርስቲያን የሙሽርነት ህይወት የሚገለጥብን ሙሽሮች እንሆናለን እግዚአብሔር ፈጣሪያችን እግዚአብሔር አምላካችን እግዚአብሔር ብርሃናችን እስከ መጨረሻዊቱ ህቅታ ድረስ የምንኖርለት ባህላችን ይሆናል ትንቢተ ኢሳይያስ ምዕራፍ አራት ቁጥር 5 ላይ ፈጣሪሽ ባልሽ ነው ተብሎ ተጽፏልና ሁሉን ለልጁ ለሰጠል እግዚአብሔር አብ አባቱ እርሱን በወደደበት ፍቅር በወደደን በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ከቤተ ክርስቲያን ክብር ምስጋና ይሁንለት አሜን